በቴዲ ኮንሰርት ማን ተገኘ? በኮንሰርቱ ታዋቂ ቲክቶከሮች እንደ ዩቲና በረኪ Susi. ከዘፋኞች በቅርቡ አልበም የለቀቀው ልዑል ሲሳይ ከታዋቂ አርቲስቶቻችን ቸርነት ነባንድሪስ ይገኙበታል። ቴዲ በዱባይ ነገሰ ቢባል ማጋነን አይሆንም። ምኑን ይዘን ምኑን ከሰንበሬ እስከ ሚኒሊክ ዱባይን አድምቀዋት ነበር ያመሹት። ቀዝቀዝ ካሉት ስራዎቹ አይኔ ካላይ ያላምንም ብዬ እንጂ ቴዲ ወደ ጎጃም ይዞን ዘልቆ ሰብልዬን በግሩም ሁኔታ ተጫውቶታል። በአዘዙ አርጎ ጎንደር ገብቶ ቴዎድሮስንም አንግሶት ነው ያመሸው። አራት ኪሎ ሲነሳ ስማቸው ለሚነሳው ታላቁ ንጉስ ኃይለ ሥላሴን የአፍሪካ አባት እንደሆኑ መስክሮ በምናብ አሳይቶናል። ቴዲ አፍሮ ልዩ የሆነ የመድረክ አክብሮትና ችሎታ ያለው ድንቅ አርቲስት ነው። ዱባይ ላይም የታየው ይህ ነው። ኮንሰርቱን የታደሙት ሁሉ ረክተው ኢትዮጵያን ከፍ አድርገው እንዲወጡ አድርጓቸዋል። ኮንሰርቱንም የታደሙት ወገኖቻችን በኢትዮጵያዊ ጨዋነት ኮንሰርቱን ታድመው ወደ መጡበት በሰላም ተመልሰዋል።
ተመስገን እንጂ ምን ይባላል? ቴዲ አፍሮ ዛሬም ንጉስ ነው።